መዝገቡ ጌታቸው እባላለሁ። የሞረትና ጅሩ ወረዳ እንስሳት ሀብት ልማት ባለሙያ ነኝ። ዛሬ የምንገኘው በማንጉዶ ቀበሌ ነው። የመጣንበት ዋናው ዓላማ ዘመናዊ የወተት አስተላለፍ ልንሰራ ነው። ይህን በወይዘሮ አመለወርቅ መንገሻ ቤት እናያለን። እስኪ ብሬ አቤት እንትን እስኪ አርግልኝ እባክህን። ይሄን ቃጣጥ በላማች እንድና ያውም ሰዓት ሳይረፍድብን ቶሎ ይመጣሉ ወይ ካልሆነው እኮ እንትኖቹ ስለሚቆይ መጥ ፈጥነህ ጠፋ። ወደ አንቺ ጋር የመጣ ነው። ከዚህ በፊት ያው አርሶ አደሮች ጋር ስንሰራ በባህላዊ አሰራር ነበር የሚሰሩት ያለ። አሁን ግን ወደ ዘመናዊ አሰራር ወተት አስተላለፍ ስራ መስራት ስላለባቸው ይህን አንቺ የምትሰሪውን ያው ወደ ዘመናዊ ስራ ነው እየሰራሽ ያለሽው። አስተላለፍ ወተት አስተላለፍ ነው ያለሽው። የአንቺ የምትሰሪውን ለሌሎች አርሶ አደሮችና ለሌላ አካባቢ የአንቺን ስራ ለማስፋት ነው እና ያው አንቺ በጣም በጥንቃቄ ያው እዚህ ያሉትን እቃዎች ያጠብሽበት ሁኔታዎች አሉ። እነዛን ሌሎች ማስተማሪያ ስለሆነ ይህን ወደ አንቺ የመጣ ነው። በደንብ ከአስተላለፍ ጀምሮ ወተት እስከምታስቀምጭ ድረስ ያለው ነገር እንድታስተምር ነው የመጣ ነው። ሻይ እኛ ያው እንግዲህ በዘመናዊነት የላም አስተላለፍ እንትን በተማርበት መሰረት ሁሉን ነገር አዘጋጅተን ማለት ነው ያንን የተባለውን ሁሉ አሟልተን ላሞቹ በዘመናዊነት እንዲታለቡ ወይም ወተታቸው በጥቅም ላይ እንዲውል እኔም እንድጠቀምበት ስለፈለግሁ ያንን እያደረግኩ ነው። ለማስተማር እኔ ዝግጁ ነኝ ምንጊዜም ቢሆን። የመቀውን ሀይ ዘህሊና ብርሃን እንግዲህ ጥጃዋ ላማበት ምናምን እንዳይነካው ጡቷን ማለት ነው እና ወደ ወተት ውስጥ እንዳይገባበት ይሄንን በደንብ ይታጠባል። አጥበዋለሁ ማለት ነው ጡቷል። ከዛ ማድረቅ ያው አደረኩ። እንግዲህ አሁን ይሄ ንጹህ ተሆነ ወተቱ ላይ ችግር ያመጣም ማለት ነው። ይኸውልህ የላማን ጡት አድርቄ እኔ ወደ ማለብ ለመሄድ ነው ይሄንን የማደርገው። አሁን ይሄ እጄን ታጠብኩ። እንግዲህ ወደ ማለብ ልሄድ ነው። ለምን ቅድም ፎጣ ምናምን ስለነካካው ወተቱ ላይ ቆሻሻ እንዳይሆንብኝ ስለፈለግኩ። ቷን ካጠብሽ በኋላ አደረቅሽ። ከዛ በኋላ ልታልቢ ነው። አሁን ላሟ የጡት በሽታ መኖሩን አለመኖሩን በምንድን ነው የምታረጋግጪው? ይሄንን ለማረጋገጥ የምፈልገው ምንድን ነው ከወትሮ የማልባት ወተት አለብ አለብ አረግና ሳየው የተቀየረ ወይም ከወትሮ የተለየ ወተት ካየሁ እች ላም ምን ሆናብኝ ነው ብዬ ያው እናገራለሁ ለባለቤቴ። ከዛ እሱ ደግሞ የሚፈልገውን ነገር ሄዶ ተባለሙያ ጋር ይገናኛል ማለት ነው እና እንደታመመች ወይም ጡቷ ወተቷ እንደቀየረ ለነሱ ማሳየት ነው የምናደርገው። ትክክል ነሽ። ላሟ ያው ያለብሽ ወተት በጣም ነጭ ከሆነ ታልቢያለሽ አይደል? ቢጫ ከሆነ ግን ትትያለሽ፣ ወደ ሕክምና ወደ ባለሙያ ወደ ትወስጃለሽ ላሟ አይደል? እንደዛ ነው የምናደርገው። እና ያ ተተለየብኝ እንዴት ማድረግ እንዳለብኝ ያው እንደታመመኝ ነው ማለቤን አቆማለሁ። ወዲያውኑ ወደ ባለሙያ ነው የምንሄደው እና ያንን
እንድትታከም ወይም የሚያስፈልጋትን ነገር እንዲሰጧት እናደርጋለን። እዚሁ ስላለ ያው በላሞቹ አማካኝነት የመጡ ወይም የከብት ሐኪሞች አሉ አካባቢያችን፣ ሄደው እነሱን አስመጣለሁ ወይም የምትሄድ ከሆነ ወስጄ። ታለመው ያው በሁለት እጅ ነው። ሁለት ሶስት ላሞች ለማለፍ በምንፈልግበት ሰዓት ቶሎ አልበን ከውጦቹን ወደሚበሉበት ለማድረግ ለማስገባት ነው እችን የምናልበው። ይህን ወተት አሁን አለብሽ? ካለብሽ በኋላ ምንድን እንዴት ነው የምታደርጊው? ወደ ማጠራቀሚያ ውስጥ ነው የማደርገው አጥልዬ። ለምን ሲረጋም ሆነ ወይም ደግሞ ለማከራየትም ለባለ የሚወስድ ከሰው ካለኝ ያከራዩ ሰው ካለ አከፋፍላለሁ ማለት ነው። ያጠለልኩ ነው ያለሁት። ወተት አው አልበሻል? ካለብሽ በኋላ አሁን ወደ ማጠራቀሚያው ልታስቀምጪ ነው። አሁን ማጥለሉ ምን ለምንድን ነው ያስፈልገው? ማጥለሉ የሚያስፈልገው እኛ በመናል ወይም ቁጭ በመናደር ጊዜ ወተት ውስጥ አዋራ ወይ ቡና ነገሮች እንዳይገቡ ነው። ገለባም ሳረም ከውቶቹ እንትን ሲሉ ያ እንዳይገባብን ያለ መከላከል ስንል ነው። እሺ እንግዲህ ያው መኗቸውን እየሰጠን የከብት ላሞች የእርባታ ላሞች ማርባት ጥሩ ነው እና ያው መኗቸው ፍሩሽካ ፋጉሎ እየሰጠን እናልባለን እና በዚህ ተረፈ ምርቱ በቅቤው ወተቱን እያከራየን እንጠቀማለን። እሺ ብርሃን ናስኪ ይሄድ ነው ተሽጥናና ለላሟ የሚሆን መኖ ያው የምናበላትን መተመጣጠነውን መኖ አምጣላት። አዎ ይሄም ስለማይበቃ ባለፈው የተቀመጠውን እዛ ቆጠባው ላይ ያለውን አውጣና ከሱ ጨምር አርግህ ግዛላቸውናና። እሺ ላሟንም ወደ በረት አስገቢ። በቃ ይሄንን ሸጬ ለከብቶቹ መኖ ለኛም ሽንኩርትና ቡና ገዝቼ መጣለሁ። ቡና ፍልተሽ ጠብቂ። ወይዘሮ ምለ ወርቅ አቤት። ያው ላደረግሽልን ትብብር አሳደራችንም ላስተማርሽልን ሌላውንም እንትን ላነሽልን በጣም በኔና በመስሪያ ቤቴ አማካይነት አመሰግናለሁ። ያው ሰላም እንዳልልሽ ኮሮና ቀን ስለሆነ እግዚአብሔር ይስጥልኝ። አመሰግናለሁ። ያው ወይዘሮ አምለ ወርቅ መንገሻ ጋር ያው ጥሩ ልምድ ያያችሁት ነገር አለ። ስለዚህ እንደ ሳይንሱ መተገበር ያለበት ነገሮች አንደኛ ያው ለእጅ የተቀረቡ ማቴሪያሎችን ማጠብ ነው። የወተት ማጠራቀሚያ ላይ የወተት ማለቢያዎች አሉ፣ ይታጠባሉ። ከዛ ካጠበች በኋላ እጅ መታጠብ ነው። እጅን ከታጠብን በኋላ የላሚቷን ጡትና ማጠብ ነው፣ በሙቀ ውሃ ማጠብ ነው። ካጠብን በኋላ በንጹህ ጨርቅ ጡቷን እናደርቃለን። ካደረቅን በኋላ ጠቅላላ እንዳደረገን እቃችን ካስቀመጥን በኋላ እንደገና ልጃችንን መታጠብ ነው ያለብን። ምክንያቱም ወደ ወተት ማለብ ከምንሄድ በፊት እጃችን እንታጠባለን፣ አጥበና ነቃውን። ከዛም በኋላ ካጠብን በኋላ የላሚቷን ጡት ማለብ ነው። በሁለት እጅ ካለ ትንሽ የተወሰነ ካለብን በኋላ ምንድነው ማድረግ ያለብን? ወተቱ ንጹህና የተበላሸ ወተት መሆኑን መለየት ነው። ይሄ የምንለየው በሁለት መልኩ ነው። የተበላሸ ከሆነ ነጭ ወተት፣ ቢጫ ወተት ነው። ቢጫ ወተት ምንድነው? የሆነ በእንግሊዝኛው ማስታይት የሚባል አለ፣ የወተት በሽታ የሚባል አለ። ያንን ካለ ቀጥታ ያን ማለባችን እናቆማለን። አቁመን ምንድነው ላሚቷን በነጋታው ወደ ሕክምና ቦታ መውሰድ ነው። ሕክምና ይሰጣታል። ከዛ ወደ ከተሰጣት በኋላ ከተወሰነ ተቆየች በኋላ ማለብ ነው። ንጹህ ወተት ካገኘን ግን እናልባለን። ንጹህ ወተት ካለብን በኋላ አጠቃላይ ይሄ የምናልበው በሁለት እጃችን ስናልብ ወደ ታች መጎተት አይደለም። ስናል ምንድነው እዛው በሁለት እጃችን መጭመቅ ነው ያለብን።
ምን ጨምቀው ይሄ ጠቀሜታው ምንድነው? አንደኛ የላሚቷ ላም ጡት በምንጎትትበት ጊዜ ሊቆስል ይችላል። ይሄን ከመናርክ እዛው ላይ እየጨመቅን እናልበ ካለብን በኋላ ቀጥታ ምንድነው የምናደርገው? ወደ ወተት ማጠራቀሚያው ቦታ እንወስዳለን። ወተት ማጠራቀሚያው ላይ ስንሄድ ልክ በንጹህ ጨርቅ ወይም ደግሞ የማጥለያ ወተት ማጥለያ እቃ በዛ እናጠላለን። ያን የምናጠልልበት ሁኔታ ምንድነው? አጠቃላይ ያለብነው ቦታ የምናልበበት ቦታ አቧራ ቦታም ሊኖር ይችላል፣ የተለያዩ ሻሮችን ወተት ውስጥ ይገባል። ስለዚህ ወደ ማጠራቀሚያ ወተት ማጠራቀሚያ ላይ ማጥለል አለብን። ለዛ ቆሻሻውም እንደገና የወተቱ ደረቅ ነገሮች ማለት ወተቱ ላይ ደረቅ ነገሮች ይቀራሉ። እነዛ ከቀረሙ ላይ ወደዛ ማጠራቀሚያ ውስጥ እንከታለን። ማጠራቀሚያ ውስጥ ካቀዘቀዝን በኋላ አጠቃላይ ይህን ያለብነውን ወተት ያው በሁለት መልኩ ነው ማድረግ ያለብን። አንደኛ ለምግብ ፍጆታ የምናውለው ይኖራል። በሁለተኛ መልኩ ደግሞ ለማርኬቲንግ ለገበያ ማለት ነው። ለገበያ ትስስር የተፈጠረላቸው አስወደሮች ናቸው። እነዚህን ወደ ገበያ ይወስዳሉ። ገበያ ላይ ያቀርባሉ። ካቀረቡ በኋላ ያው ቁጠባ ላይ ያስገባሉ። ይሄን ያያችሁትን ምርጥ ተሞክሮ ዳግም ለመተግበር ያው ተስፋ ይኖረኛል። አመሰግናለሁ።